ወልደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ወልደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ አዳም ያጠፋውን ልጅነት ሊያስመልስ በሰላሳ ዘመን ተጠመቀ ኢየሱስ እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ ሰማያዊ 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 ኢየሱስ ናዝራዊ ያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል የዕዳውን ጽሕፈት በሥልጣኑ ሽሯል ሰማያዊ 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 ኢየሱስ ናዝራዊ የአንድነት ሦስትነት ተገልጧል ምስጢሩ ወልደ ዮሐንስ ተጠምቆ መምህሩ አብን በደመና ለልጁ መስክሯል በሃምሳለ ርግብ መንፈስ ቅዱስ ወርዷል ሰማያዊ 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 ሰማያዊ